ሰላም ጤና ይስጥልን የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ጀላችሁ የመጣሁት በጣም ደስ የሚል ወሬ ነው። ሂዊ የቴዲ ቡናማው ፍቅረኛ ሰሞኑን እንግዲህ በጣም ደስ የሚል ተግባር የቴዲ ቡናማው ገዳዮችን የሚያስደነግጥ ረፍት የሚነሳ ስራ ልትሰራ ነው። ይሄ በጣም ደስ የሚል ሊበረታታ የሚገባ ተግባር ልትሰራ እንደሆነ ነግራናለች ማለት ነው። ቴዲ ቡናማው በገዛ በራሱ ታክሲ ውስጥ ከተገደለ እንግዲህ በጣም ብዙ ጊዜ ሆኖታል አሁን። ነገር ግን ሂዊ የቴዲ ፍቅረኛ ቴዲ ከመገደሉ በፊት ሊያገባ ነበረ ሙሽራ ሊሆን ተዳር ሊመሰርቱ በስምንት ጋብቻ እንደሚመሰርቱ ሶሻል ሚዲያው ላይ ተናግሮ ነበረ። ነገር ግን እንግዲህ እሱ በተናገረው መሰረት ሊሆን አልቻለም። ምክንያቱም ጨካኞች ባጭር ህልሙን አስቀርተውታል። ቴዲ ቡናማው ሁላችንም እንደምናውቀው በጣም ጠንካራ ጎበዝ መልካም ሰው ነበረ። ብዙ ሰዎችን የሚረዳ የተቸገሩ የሚረዳ ነበረ። ነገር ግን እንግዲህ በጨካኞች ተገሎ ከተጣለ ጀምሮ እንግዲህ አሁን ይሄው ረጅም ጊዜ ሆኖታል። ሀገራችን ውስጥ በጣም ብዙ ጊዜ ሰዎችን መግደል በጣም ተደጋጋሚ ሆኗል። በቅርቡም እንግዲህ በወለጋ ዶክተር ሙሽራ ባገባ በሰርጉ ማግስት ገለው ሀይቅ ዳር ጥለውት ተገኝቷል። ይህም በጣም አስደንጋጭ ነገር ነበረ። ቅዳሜ ቀን አግብቶ እሁድ ቀን ነው እንግዲህ ለመልስ የሚሆን እቃ ገዝቼ ልምጣ ብሎ እንደወጣ ሳይመለስ ቀረ። ከዛ በኋላ ሲፈለግ ሀይቅ ዳር ተጥሎ ነው የተገኘው። ከዚህ በተጨማሪም እንግዲህ ከዚህ በፊት እንደዚሁ የራይድ ታክሲ ውስጥ የአራት ልጆች አባትም ተገሎ ከስንት ቀን በኋላ ነው የተገኘው። እንደዚህ እንግዲህ በጣም አሰቃቂ የሆኑ ወንጀሎች ሀገራችን ውስጥ እየተደረጉ ነው። በአጠቃላይ ሀገራችን በአሁኑ ሰዓት በጣም ብዙ ችግሮች ተጋርጠውበታል። ጦርነትም አለ። ህዝባችን በየቦታው እንግዲህ ሀገራችንን ከመፍረስ ለማዳን እነዚህ መጥፎ ሰዎች ሀገራችንን ለማፍረስ ቆርጠው በተነሱበት ሰዓት ወጣቱ ደግሞ ሀገራችን ስትፈርስ አናይም ብሎ ሁሉም በየአካባቢው እየተነሳ ሀገራችንን ከመፍረስ ለማዳን እየተሯሯጠ ባለበት ሰዓትም አሁንም ውስጥ ለውስጥ ደግሞ እንደዚህ አይነት ወንጀለኞች፣ መጥፎ ሰዎች፣ ሰውን የሚገሉ ሰዎች አሁንም አሉ። በእርግጥ እንግዲህ በጣም አስቸጋሪ ነው። ህብረተሰቡም እነዚህን መዋጋት አለበት ብዬ አስባለሁ። መንግስትም ፖሊስም እነዚህን ነገሮች በቅርበት መታገል ያለበት ይመስለኛል። እንደዚህ አይነት ወንጀለኞች የነሱ ተባባሪዎችም ሊሆኑ ይችላሉ ብዬ ነው የማስበው። ምክንያቱም በጣም በተደጋጋሚ ሙሽሮችን፣ መልካም ሰዎችን፣ ጥሩ ስራ የሚሰሩ ሰዎችን ነው የሚገሉት። እንደዚህ አይነት ሰዎች እንግዲህ ሰዎቹን ብቻ አይደለም የሰዎቹን ቤተሰብ ብቻ አይደለም የሚጎዱት፣ ሀገርንም ነው የሚጎዱት። በጣም መልካም ሰዎች ናቸው፣ ብዙ ስራ የሚሰሩ ሰዎች ናቸው እየተገደሉ ያሉት እና ይሄ ደግሞ ሰዎቹን የሰዎቹን ቤተሰብ ብቻ ሳይሆን ሀገርንም የሚጎዳ ድርጊት ስለሆነ ሁላችንም ልንዋጋው የሚገባ ጉዳይ ነው ብዬ አስባለሁ። እነዚህ ገዳዮች አሁን መንግስት ገደሉ ሰውን እስካሁን እንግዲህ ገዳዮች ሲያዙ አላየንም። ነገር ግን በአደባባይ እነሱ በሰላም እንዳይኖሩ ደግሞ ሂዊ በጣም ጠንካራ ሰው ናት። በዚህ ሁሉ ችግር ውስጥ አልፋ ስብራቱን ይህን ሁሉ መከራ ችግር ተቋቁማ የቴዲ ቡናማው ፍቅረኛ ከዚህ በፊት እንግዲህ ብዙ በጣም ብዙ መልካም ስራዎችን ሰርታለች። ሀውልቱ በጥሩ ሁኔታ እንዲሰራ አድርጋለታለች። አርባውን በጥሩ ሁኔታ እንዲያልፍ አድርጋለች። ከዛ በተጨማሪ ደግሞ በስሙ ከዚህ በፊት እንግዲህ በጣም ብዙ ሰዎች ተገኝተው ደም እንዲለግሱ አስደርጋለች። ስሙን ማስነሳቷ በጣም መልካም ነገር ነው። አሁን ደግሞ ሰዎችን መርዳት ከጎዳና ሻወር ጋርም ሰዎችን እያጠበችም ነበረ። አንዳንድ ሰዎችን ምግብ በመስጠት አልባሳት በመስጠት በስሙ በጣም ብዙ ስራ እየሰራች ነው። አሁን ደግሞ እንግዲህ ጠላቶቹን የሚያስደነግጥ በጣም ደስ የሚል ተግባር እሁድ ማለዳ ላይ በስሙ ልታከናውን ለህዝቡ ጥሪ አድርጋለች ማለት ነው። ይህም አላማዋ ምንድን ነው? በቴዲ ቡናማው ስም ችግኝ በመትከል ምድርን ማስዋብ ነው አላማዋ። ይሄ በጣም ትልቅ ደስ የሚል አላማ ነው። እንግዲህ ለማንኛውም ነገር በተለይ በአሁን ሰዓት የዓለም የሙቀት መጨመር በተለያየ ቦታ ችግር እየፈጠረ ባለበት ወቅት በስሙ እንግዲህ ችግኝ መትከል
በብዙ መንገድ ለሀገራችን መልካም ስራን በመስራት ስሙ በአደባባይ ሁሌ ከመቃብር በላይ እንዲነሳ ማድረጉ ለገዳዮቹ ምረፍትን የሚነሳ ለገዳዮቹን ሰላምን የሚነሳ ነገር ነው። እነሱ በአካል ቢገሉትም ስሙ መንፈሱ ሲደሰት የነሱ ደግሞ በተቃራኒ ሁሌም ስትጨነቅ ሲቅበዘበዙ እንዲኖሩ የሚያደርግ ተግባር ነውና ይሄ በጣም ደስ ይላል። በተጨማሪም ደግሞ ችግኝ በስሙ ከመትከል በተጨማሪ ደግሞ አልባሳትን ተሰብስበው ድሆችን ለመርዳትም አስበዋል። ይህ ሲሆን እንግዲህ ጣላቶቹ ገዳዮቹ ይደነግጣሉ። ሰላም አያገኙም፣ ረፍት አያገኙም። ስሙ በተጠራ ቁጥር እነሱ ሲቅበዘበዙ ነው የሚኖረው። ገዳዮቹ ምን አይነት ቼን እንዳላቸው ለምን ተሸፋፍኖ ዝም እንደሚባሉ አላቅም። ለመያዝ በጣም የኛ ክላስ ቸጋሪ ሆኖ አይመስለኝም። ነገር ግን በቃ እንደዚህ በአደባባይ እየገደሉ እስካሁን ድረስ ተይዘዋል የሚል ወሬ እየተሰማ አይደለም። ነገር ግን እንደዚህ አይነት መልካም ስራ በተሰራ ቁጥር እነሱ ምንም ቢሆን ሰውን የገደለ ሰው ውስጡ ሰላም አያገኝም። የገደሉት ሰው ስሙ ሲጠራ እነሱ ሲደነግጡ ሲቅበዘበዙ መዋላቸው ስለማይቀር ይሄ ደግሞ እነሱን ያስደነግጣልና በጣም ደስ የሚል ተግባር ነው። ሟቾቹን ስማቸው ከመቃብር በላይ እንዲውል ስለሚያደርግ ይሄ ትልቅ ነገር ነው። ከችግኝ ተከላው በኋላ ደግሞ በአራት የጤና ቡድኖች መካከል የእግር ኳስ ጨዋታ ይካሄዳል ብላለች። ይሄም በጣም ጥሩ ነገር ነው እና በዛን ቀን ሁሉም ሰው ሲመጣ የክለቡን እንግዲህ እነሱ ነህዊ የህዊ ጓደኞች ቴዲ ቡናማውን ጨምሮ ስሙም እንደሚያመለክተው ቴዲ ቡናማው ያሉት በጣም ቀንደኛ የቡና ደጋፊ ስለሆኑ እሷም እንግዲህ የማሊያቸውን ለብሰው ሁሉም ሰው እንዲመጣ በዛን ቀን ጋብዛለች ማለት ነው። የሚመጣ ሰው ደግሞ የሚያቀውን ጓደኛውን ይዞ እንዲመጣ ብዙ ሰው መጥቶ ስሙ እንዲነሳ ብዙ ችግኞች እንዲተከሉ በስሙ እንደዚህ አይነት መልካም ስራ እንዲሰራ ጥሪ አድርጋለች ማለት ነው። ይሄ በጣም በጣም ትልቅ ነገር ነው። እንግዲህ ህዊ በጣም ጠንካራ ሴት ናት። በጣም ከባድ ነው ወደፊት ህይወት ሊመሰረቱ እያሰቡ በድንገት ማጣት ልብ ይሰብራል። አይደለም ለሷ ለላው የኢትዮጵያ ህዝብ ልብ ይሰብር ነበረ። ነገር ግን እሷ ራሷን አጠንክራ ህልሙን ለማሳካት ሲያስብ የነበረውን ሰዎችን መርዳት፣ ሰዎችን ማገዝ፣ ደም መለገስ እንደዚህ መልካም ስራዎችን በመስራት መንፈሱ ይደሰት ስለነበረ የእሱን መንፈስ ለማስደሰት ህልሙን ለማሳካት ጠንክራ ተነስታለች ማለት ነው። በጣም ጀግና ሴት ናት፣ ልትበረታታ ይገባል። ይሄ ደስ የሚል ተግባር መልካም ተግባር ስለሆነ ገዳዮቹም ይቅበዘበዛሉ። ኢየሱስን በተነሳ ቁጥር እነሱም ሲቅበዘበዙ እንዲኖሩ የሚያደርግ መልካም ተግባር ነው ብዬ ነው ማስበው። እንግዲህ መንግስትም ደግሞ እነዚህ ሟቾች ንጹሃን ዜጎች እንደዚህ በአደባባይ እየተገደሉ ለሀገር የሚጠቅሙ ለወገን የሚጠቅሙ ሰዎች እንዳይቀሩ ወንጀለኞችን ማደንና መያዝ ያለበት ይመስለኛል። ሰዎች እንደዚህ በአደባባይ መገደል መቆም አለበት። የህግ የበላይነት እና የህግ የበላይነት ብቻ የሚከበርበት መንገድ መመቻቸት ያለበት ይመስለኛል። በአደባባይ ሰዎች እንደዚህ እየተገደሉ መንግስት ቆፍጠን ያለና ቆራጥ እርምጃ የማይወስድ ከሆነ ከባድ ነው። ወደፊትም የማይቀጥልበት ሌላም ሰው እንደዚህ የማይገደልበት ምንም ምክንያት አይኖርም። ምክንያቱም በየቀኑ እነዚህ በጣም ወጥተው ስለሚሰሙ ነው እንጂ ሌሎች እንደዚህ እየተገደሉ ሚዲያ ላይ ያልወጡ በጣም ብዙ ሰዎች አሉና እንደዚህ አይነት ነገርን እንዲቆም መንግስት በጣም ጠንክሮ ወንጀለኞችን መያዝ፣ ፍርድ መስጠት ያለበት ይመስለኛል። በዚህ ላይ አሰራሩን ማጠንከር ያለበት ይመስለኛል። በእርግጥ አሁን ላይ ሀገራችን በጣም በተለያየ ቦታ እየታመሰች በውስጥም በውጭም ያሉ የሀገራችን ጠላቶች ሀገራችንን ለማፍረስ እየተረባረቡ ነው ያለው። በእርግጥ የኢትዮጵያ ህዝብ ውስጡ ያለውን ችግር ይዞ አንድ ሆኖ ሁሌም የውስጥም የውጭንም ጠላት በማሸነፍ ታምተናናቅም ያንን ነገር እናልፈዋለን። በእርግጥ ብዙ መስዋዕትነት እያስከፈለን ነው። ቢሆንም ግን ያንን ሁሉ አልፈን ሀገራችን ከዚህ ሁሉ መከራና ችግር የምትወጣበት ቀን ሩቅ ይሆናል ብዬ አላስብም። እንግዲህ ሀገራችንን ህዝባችንን ሰላም ያድርግልን በስተመጨረሻ ለማለት እፈልጋለሁ። ቤተሰቦቻችን እንግዲህ ለዛሬ ጀላችሁ የመጣሁት ይህን ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልኝ በደስታ አቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። መልካም ጊዜ። ባይ ባይ።